ፈያ አደርም ፈያ አደርም ድንጋ ፈያ ነው ሰላም እንከ ፈያም እንከ ሞክ ፈያም እንከ እነታ ፈያው ፈያ ዝናብ ዘነበንና በራህመት ዋበነ ዝሙቴ ቡቁሎና ቸረፈጀንን ባና ሀ ዝሙቴ ንጣፊን ወክቱ ሰላም ደሜ ዛሬ ቀጠሮ ነበርና አይደል ጤፍ መስመር ለመዝራት ተነጋግረን ነበር አንድ ባአቶች እንድታዘጋጅልኝ ነግሬ ነበር አዘጋጀህልኝ አዘጋጀ አልከኝ ሁሉ አዘጋጅቻለሁ በዘንድሮ አመት ያዘጋጀሁት የጤፍ መሬት 1 ሄክታር መሬት ነበር አዘጋጅቻለሁ ኩንታል ዳብ ኩንታል ዩሪያ 5 ኪሎ ግራም ጤፍ መዝሪያውም ይሄ ነው እንትኑ ክዳኑን ቆርጬ እና እስክብርቶ ክዳን አስገብቼ ለዘራበት አዘጋጀሁት ይሄ ነው ይሄ መክፈቻ ነው 20 ሳንቲሜትር መክፈቻ ነው በሬጥ ማድበሪ አዘጋጅቻለሁ ልጆች የተበበር ለመዝራት ተዘጋጅቻለሁ ደሜ ይሄ በመስመር መካከል 20 ሴንቲሜትር መሆን እንዳለበት ነግረኛል ጥቅሙ ምንድነው ይሄ 20 ሳንቲሜትር እንትን ክፍተት የሚያረጋው አንደኛ ጤፍ አረም እንዳይሻማው ማዳበራውን ጤፉ ብቻ እንዲጠቀም አረም እንዳይጠቀምበት ማለት ነው ሁለተኛ ክፍተቱ ለዘር መቀነሻ ይሆናል ሶስተኛ ምርት እንዲያመጣ ነው አራተኛው አረም ለማረም እንዲያመች ነው አዘጋጅልኝ ያልኩ ግባቶች እንዳዘጋጀልኝ አይቻለሁ ነገር ግን ጤፍ በመስመር ለመዝራት የሚደረጉ ዝግጅቶች ምን ምን እንደሆኑ ልትነግረኝ ትችላለህ የጤፍ መሬት ዝግጅት ዘጋጀው ከአምስት እስከ ሰባት ታርሶ መለስለስ አለበት መሬቱ ታርሶ ከለሰለሰ በኋላ ዳብ አዲሱ ኩንታል ዩሪያ ኩንታል ምርጥ ዘር 5 ኪሎ ግራም ጤፍ ይዘጋጃል ይሄን ካዘጋጀው በኋላ ቤተሰብን አስተባብሬ ወደ ስራ እገባለሁ ደሜ በጣም ጥሩ አሁን የጠየቅኩን ነገር በደንብ እየገለጽክልኝ ያለው ግን ይሄ ከተዘጋጀ በኋላ የዘር አጣጣሉና የማዳበሪያ አጣጣሉ ልትነግረኝ ትችላለህ አሁን ወደ ማሳ ገብቻለሁ ማሳ ከገባ በኋላ በሬ ተጠምዶ ቦይ ይቀደዳል ቦይ ከተቀደደ በኋላ ማዳበሪያ ይጣላል ማዳበሪያው ከጣላ በኋላ አንድ ሰው በኋላማ በልስልስ ይለብሳል ማዳበሪያው ይለብሳል ማዳበሪያው ከለበሰ በኋላ ጤፍ ይጣላል በጠርዙ ጤፍ ይከዳል ማለት ነው በዚህ አይነት ነው የምንሰራው ማለት ነው ከአዲሱ ዳብ ምን ያህል ከዩሪያው ምን ያህል ነው ጨምረ በዘር ወቅት የምዘራው ባለሙያ በነገረኝ መሰረት ኩንታል ዳብ ተዘር እንጠቀማለን ከዛም በኋላ ከ10 እስከ 15 በኋላ ማለት ነው ዩሪያ 50 ኪሎ እንጠቀማለን ከዛም አረሙን ካረም በኋላ ከ35 እስከ 40 ቀን ጀምረን 50 ኪሎ ዩሪያ እንጠቀማለን ማዳበሪያውና ዘሩ በመዘራበት ወቅት የማዳበሪያው ጥልቀት በስንት ሴንቲሜትር ነው መሆን ያለበት የጤፉስ የዘሩስ ጥልቀት በስንት ሴንቲሜትር ነው መሆን ያለበት ማዳበራችን ምንጥለው ቦዩ ከ3 እስከ 5 ጥልቀቱ መሆን አለበት ከዚህን መብለጥ የለበት እንደገና ጤፉ ምንጥለው ከ2 እስከ 3 እሱ ምንጥለው በጠርዙ ላይ መሆን አለበት በስስ አፈር መልበስ አለበት ይሄ እነገርኩ ሁሉ ማሳይ ላይ በተግባር ሄጅ ያሳያለሁ በሚዘራበት ጊዜ ከመሬት ዝግጅት ምንነሳ የመሬት ዝግጅት ቢያንስ ከአምስት እስከ ሰባት ጊዜ መታረስ ታርሶ መለሰለስ አለበት ከለሰለሰ በኋላ በዘር ቀን ከመድረሱ በፊት ለአንድ ሄክታር አንድ ኩንታል ኤንፒኤስ ወይም ደግሞ አዲሱ ዳፕ የሚባለው ማዳበሪያ ና አንድ ኩንታል ዩሪያ ማዳበሪያ መዘጋጀት አለበት እንዲሁም 5 ኪሎ ግራም ምርጥ ዘር ጤፍ መዘጋጀት አለበት ይህን ካዘጋጀን በኋላ በሮቻችንና የሚዘራልንን ልጆቻችንም ሆነ ሰራተኛ አዘጋጅተን በማዘጋጀት ቦይ ልግራችን አስተካክለን ወደ ማሳችን የዩ የላልያ ሄላላ
ብረታሁን ትጋደለው በርቶ በይ መስመር ይደላፉ ኦ ሀበር ለሽታ ቦቢኒ ተይተልም ትያንቀንቀታር ተመስገን ጣፊ ትታት በዳንጋይ በጥርዝ የደም ማወር አቀርስነ የውሃ ቀርሱ ኑሪ ጠብጥ ሄ ሄ ተለየ አረው ካሽ አያ ነው ቆጥሩ ና ዲማና ና ና ወሃና ኦ ኦ ኦ ይያታተሎም ነው ነ ነ ታተሎኛን ቀንቀኛ ያው የትና ለብስ ነ ነ ግባ ሰነፍ እሺ አድገው አድገው ታ ጀም ዛሬ አርክም ያለው ነገር ግን ይሄ አሁን ጤፉ በጠርዙና ማዳበራው በቦዩ መካከል መዘራቱ ለምን ነው የሚጠቅመው? ማዳበራው በቦዩ ይጣል ነው። ጤፉ በጠርዙ ስለጣል ነው። ምክንያት ማዳበራው እንደለበሰ ጤፉ ቢለብስ አቅም የለውም አይወጣም። በቃ በዚህ ዙሪያ ጤፉ በትንሽ መልበስ አለበት ነው የሚለው። ሁለተኛው ማዳበራውና ጤፉ ከተገናኙ ጤፉ ያቃጥለዋል ማዳበራው። እንግዲህ ቦይ በመናወጣበት ጊዜ የድግራችን ወይም የቦይ ስፋት ከ20 ሴንቲሜትር ወይም ደግሞ ከአንድ ስንዝር መብለጥ መቻል የለበት። አንድ ስንዝር መሆን መቻል አለበት ወይም 20 ሴንቲሜትር። ያንን ካደረግን በኋላ በቀጥታ በሮቻችን ይዘን ወደ ማሳችን ገብተን ቦይ እናወጣለን ማለት ነው። ቦይ ካወጣን በኋላ ማዳበራ ጥልቀቱ ቢያንስ የቦያችን ጥልቀት ቢያንስ ከ3 እስከ 5 ሴንቲሜትር ከዛ መብለጥ የለበት ወይም ደግሞ እችን ታህል ማለት ነው። እና ምንድነው ይሄ የሚጠቅመው? ማዳበሪያው አፈር ለብሶ እንዳይቀር ለሰብሉ ጥቅም መስጠት እንዲችል ያደርገዋል ማለት ነው። ማዳበሪያው በዛ ቦይ እየጣለን እንሄዳለን በቦዩ መሃል። ዘሩን ደግሞ በቦዩ ጠርዝ እየጣለን በሃይላንድ ዲዛይን እየጣለን እንሄዳለን ማለት ነው። አሁን ባየነው መሰረት በዛ መልኩ እየጣለን እንሄድና ልክ ዘሩንና ማዳበሪያውን ለማልበስ በሮቹ ዞሮ ሲመለሱ ማዳበራውን በደንብ ያለብሱታል። ዘሩን ደግሞ በተወሰነ በስሱ ቢያንስ ከ2 እስከ 3 ሴንቲሜትር አልብሰውት ያልፋሉ ማለት ነው። ነገር ግን በዚህ ወቅት የምንጠቀመው ግብአት NPS1 ወይም ደግሞ አዲሷ ዳፕ ብቻ ነው የዘርጉ ከዘርጋ የምንጠቀመው። ዩሪያው ግን ሰብላችን ከዘራንበት ከ10ኛው እስከ 15ኛው ባለው ጊዜ ነው 50 ኪሎ ግራም ዩሪያ የምናደርገው። ቀሪው ደግሞ 50 ኪሎ ግራም ዩሪያ ማዳበሪያ ከ35 እስከ 45ኛው ባለው ጊዜ አረማችን ካረምን በኋላ እናደርጋለን ማለት ነው። ግን ጤፍ በመስመር መዝራት ከጀመርክ ስንት አመት ሆነ? በመስመር በመዝራትስ ያገኘው ጥቅም ምንድነው? አሁን መጀመሪያ ክሎስ ስልጠና ተሰጠው በኔ ነው። ክሎስ ስልጠናውን መጀመሪያ ሲጀመር ማለት ነው ብተና ነበር። ወደ ስልጠና ስንገባ በኔ ይዞታ እያሳየኝ ነበር ባለሙያው ማለት ነው። መጀመሪያ አሁን ምንነቷን አየሁት እኔ። አንደኛ ዘር ቆጥባል፣ ሁለተኛ ምርታማነት ዘር በመስመር የተዘራ ማለት ነው። አንድ ፍሬ የሚወልደው ወልዱ አይቻለሁ የሚወልደው አሁን ብተና ከሆነ አይወልድም ይወልቃል ተሻምቶ ማለት ነው። በዚህ ውጤት አይቼ ራሴን ወደ መስመር ገባሁበት
አምና በአጠቃላይ አሁን 3 ማድ መሬት ነበረኝ ወደ መስመር ዘራሁት። ሁሉንም በመስመር ዘራሁት። ያኔ ሰው ምን ነው ያደክማል ምናምን ሲለኝ አይ እኔን አይቻለሁ እኔን አይቻችሁ ተጠቀሙ ብዬ እየሰማርኩ ሌላም ሰው እየገለጽኩ ነበር። አሁን ከዚህ በኋላ እንኳን ያለፈው ቀርቶ እኔ መስመር ነው እንጂ ብትና ምዘራው ነገር የለም እንዴ ቢሰማኝ ህዝቡን አስተባብሬ ወደ መስመር ማስከበር ነው። ስለዚህ ጥቅሙ ምርታማነት ልዩነት አለው። በሚዘራበት ጊዜ ደግሞ የዘር መቀነስ ይችላል። የተሻለ ነው ማለት የተሻለ ውጤት አለ። ለሌላው ምን ታስተምራለህ? የሌላው አሁን የኔ ናይቺ ሌላው ሰው በመስመር እንዲዘራ ነው የምናገራቸው። ገንዳው ምርት ቀርቶ ገለባ ብቻ ነው የሚገኛ ገለባ ነው የምንፈልገው ምርት ነው እኛ የምንፈልገው ምርት ነው ይያልኳቸው ገለባ አይደለም የምንፈልገው። ደክመን ይናክል አስር አርሰን ይናክል ደክመን ምርቱን ማግኘት አለብን ነው ማለት ነው። ከህዝቡ የምናገረው ይሄ ነው። መቼም ደሜ እስካሁን ድረስ ለሰጣኝ ምላሽ በእኔና በመስቃን ወረዳ ህዝብ ስም በጣም እያመሰገንኩኝ አይዞኝ በርታ እግዚአብሔር ይርዳ። እሺ ምን ትግል በርታ አላ እስካሁን ድረስ እንማማር በት የነበረው በአቶ ደመቀ ሙዲያ አስተዳደር ደመቀ አለም ማሳ ላይ በመስመር የጤፍ ሰብል አዘራር ላይ ነበረ። ሙዲያ አስተዳደር ደመቀ አለሙ ያው በመስመር የጤፍ ሰብል አዘራርን በተመለከተ ማሳቸው ላይ የጤፍ ሰብል እንዴት በመስመር እንደሚዘራ ቦይ እንዴት እንደሚወጣ የተማማርንበት ሁኔታ አለ። በአጠቃላይ ግን እንደ ቀበሌያችን በዘንድሮ ዓመት 66 ሄክታር በጤፍ ሰብል ይሸፈናል ተብሎ ይገመታል። እና ይህን የጤፍ ሰብል መሬት በአጠቃላይ ሁሉም አርሶ አደር በመስመር በመዝራት ተጠቃሚነቱን ምርታማነቱን ማሳደግ የሚችልበት ሁኔታ እንዲፈጠር በሚል ነው። እንግዲህ የዚህን የጤፍ የመስመር ቴክኖሎጂ ጠቀሜታው በተመለከተ ምንድን ነው? በመስመር መዝራት ከብተናው ይልቅ ከፍተኛ ምርት በጥፍ ምርቱን በጥፍ ማሳደግ የሚችልበት ሁኔታ አለ። ሌላው በመስመር በሚዘራበት ጊዜ የዘር መጠን እንቀንሳለን። 5 ኪሎ ግራም ዘር ነው ለአንድ ሄክታር የሚያስፈልገው። በብተና ግን ምንዘራ እስከ 30 እስከ 25 እስከ 30 ኪሎ ግራም ዘር ይፈልግብናል። ይሄን ይቀንሳል። ሌላኛው ደግሞ በመስመር በምንዘራበት ጊዜ ለጤፉ ሰብል እንክብካቤ አመቺነት አለው። እንዲሁም ደግሞ ዘሩ በአረም እንዳይበላና እንትን የተጣለው ማዳበሪያ ለሰብሉ ብቻ እንዲጠቀምበት ይጠቅመዋል። ምግብ እንዳይሻማው ያደርጋል ማለት ነው በመስመር መዝራቱ። ስለዚህ እነኚህ ጥቅሞች አሉት። በአጠቃላይ የጤፍ ሰብል በመስመር መዝራት ከብተና ከምንዝራው ምርታማነቱ በጥፍ ያደገ ነው እያልኩኝ በአጠቃላይ ዘንድሮ ዓመት 66ቱን ሄክታር ጤፍ ሰብል የምትሸፍኑ ሰዎች በመስመር ቴክኖሎጂ በመጠቀም ምርትና ምርታማነታችሁን እንድታሳድጉ ምክሬን እለግሳለሁ። አመሰግናለሁ።